سلام ود التكبراتو يا فاميلي فلوغ بيت سابوت اندامن قوياتو اندامن كرماتو اندامن سنبتاتو يا وقال ورات يا وقال زمن انديتناو ولاتي اسرا سدست انديتناو انديت يالفهناو يا وقال بقالو منو هونو مسكرم لاي يسلامو شامت بالي اهوني متقال كزادق مو مسكالي متقال بقال بقالن كزادا مو رفتنا للقالن وده سراني دنا دقمو كزادا مو تملسن يا ليلى بقالن تبقى قالن مالتنا مسكرم دس ميل عمتنا وبقال بقالن ما يرقو بتقام دس يلال انا دس يلاتو يسالفاتو اندو هنا تسفادر قالو انا يعني بما اسملكت يا بقال فلوغ ليالك اتشلم وي يلاتو اندو هنا سوالا يا بقال فلوغ ليالك اتشلم مكنياتو بقال عندك انت كبرو انت نميل لنقر عيدلن بتالي عدي سامت በተለይ ደግሞ ቤተሰብ የመሰረተ ሰው አንድ ሰው አንድ ጊዜ አክብሮ አያበቃም። ምክንያቱም ዛሬ ቤቴ አከበርኩ ደግሞ ቀጣይ ከዛ አማቾቼ ጋር ሄዳለሁ ከዛ በቀጣይ ደግሞ ቤተሰቦቼ ጋር ሄዳለሁ ከዛ በቀጣይ ደግሞ እነሱ ኔ ጋር ይመጣሉ ከዛ በቀጣይ ደግሞ ጓደኞቻችን አሉ። እንደዛ ያለ ቀጥላል በአል የሚያልቅ ነገር አይደለም። በተለይ አዲስ አመት ደግሞ ትልቅ በአል ነው ያው የሁሉም በአል አይደለም። كلهم زمن لهلهم هذا الزمن ميل لوقت اللات سلزا باندي ميالك نكر عيدلهم سلزا يوالف لوجاتشنن عهونم يقتلال هالكم ما يبلونا كريلا ميقتلال يقتلال ليلا وعلين دم من جرسنا تسمع ما درجة جندمو الناس لسلا تشو تسمع درجة لي يوالف لوجاتشن كسلا تشو يمر كومنت لاس كم تلين يكمل كقتلنا ما كوم يوالف لوج إن ሳትሰላችሁ ግን እንደምትከታተሉን እንደምትወዱ ተስፋ እናደርጋለን። ዛሬ የፋሚሊ ቪሎጋችን ለዩና ቅዱስ ቤት ተገኝቷል። በውሏችን እንደምትደሰቱ እንደምትዝናኑ ተስፋ እናደርጋለን። ስካውሏችን ፍጻሜ ድረስ አብራችሁ እንድትቆዩ የጋበዝኩኝ። የዚህ ቤተሰብ አባል ያልሆናችሁ ሰዎች ግን እኛ የእናንተ ቤተሰብ አባል ለመሆን ዝግጁ ነን። እናንተ ደግሞ የኛ ቤተሰብ አባል ለመሆን ዝግጁ ከሆናችሁና ፈቃደኛ ከሆናችሁ ብቻ ሰብስክራይብ የምትሏን በተን አንድ ጊዜ ተጭናችሁ የኛ ቤተሰብ አባል መሆን ትችላላችሁ ማለት ነው። እንዲሁም ደግሞ ቪዲዮቻችንን ከወደዳችሁ ያው ብዙ ጊዜ ስለምትረሱ ነው እንዳትረሱ ላይክ አድርጉልን ያ እኛን ያበረታታናል። እንዲሁም ደግሞ ሼር አድርጉልን ለሌሎች ሰዎች እንዲደርስ አድርጉልን። ያው አልጎሪዝሙ ያው ሼር ስታደርጉ ላይክ ስታደርጉ የበለጠ ቪው እንዲኖርና የበለጠ ተደራሽ እንዲሆን ስለሚያደርግ ማለት ነው። ይሄንን እንደምትተባበሩን ተስፋ እናደርጋለን። ስለምሰጡን ጊዜ ፍቅር ከወዲሁ ከልብ እናመሰግናለን። በአለን እንዴት ያሳለፋችሁ እንደሆነ እናንተ ኮሜንት ሴክሽን ላይ አስቀምጡልን። እኛ ደግሞ እዚህ ያለውን ያው አልደባብ ለእናንተ እናስጎበኛለን ማለት ነው። ስኮላችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በድጋሚ እየጋበዝኩኝ ለዚህ ቤተሰብ አባል ያልሆናችሁ ሰዎች አባል ብትሆኑ ደስ ይለናል። አብራችሁን ቆዩ።
በነገራችን ላይ ማለት ነው ቪሎጋችን እየተከታተላችሁ ያው በዓል ቪሎግ እየተከታተላችሁ ያው በዓል እንዴት እያሳለፋችሁ እንደሆነ የእናንተም በዓል እንዴት እንዳለፈ እንዴት እያሳለፋችሁ እንደሆነ አዲስ አመት ምን እንደሚመስል ኮመንት ሴክሽን ላይ ብታስቀምጡልን ብንጋራ ደስ ይለናል ፈቃደኛ ከሆናችሁ ብቻ ማለት ነው አሁንም አብራችሁን ቆዩ I know you told your friend you're not okay And tell me what's wrong and why you never said you felt that way and guess you're trying to stay strong and fake a smile until I look away But I've known you too long, it hurts to watch your blue eyes fade to gray As you fade away, as you fade away Yeah, I'm about to fade away Cause every time I wake up I feel like it's Monday Something's going wrong with all the chemicals up in my brain All of a sudden እሺ ወዶቻችን ጊዜያችሁን ሳሰስቱ እስከመጨረሻው በተለይ ደግሞ እስከዚች ሰዓት ያያችሁን ስለሆነ ከልብ አድርጌ በጣም ላመሰግን ወዳለሁ እግዚአብሔር አክብሩልን ስለምትሰጡን ፍቅር ስለምትሰጡን ማንኛውም አይነት ሐሳብ አስተያየት ከወዲሁ ከልብ አመሰግናለሁ በነገራችን ላይ በዚህ ፕሮግራም ላይ ማንኛውም ሐሳብ አስተያየት ቢኖራችሁ ይሄ ቢጨመር ይሄ ቢቀነስ የምትሉት ነገር ቢኖር የእናንተን ሐሳብ አስተያየት ፋሚሊ ቪሎግ ላይ መቀበል ዝግጁ ነውና ሐሳብ አስተያየታችሁን ሳሰስቱ ኮመንት ሴክሽን ላይ አስቀምጡልን እኛ የእናንተን ሐሳብ አስተያየት በደስታ እንቀበላለን ስለሰጣችሁን ጊዜ ከልብና መሰግናለን ስለሰጣችሁን ፍቅር ከልብና መሰግናለን ስለምትሰጡን ሐሳብ አስተያየት ኮዲው ከልብና መሰግናለን ላይክ ስለምታደርጉ ሼር ስለምታደርጉ ስለምታበረታቱን ማለት ከልብ በጣም ነው ማመሰግነው አፕሪሼት የምታደርጉ እናንተ ናችሁ ያው እኛ የምንመጣው እናንተ ስላላችሁ ነውና ስለሰጣችሁን ፍቅር አክብሮት ከወዲሁ ከልብ ያመሰግንኩኝ ነገ በተመሳሳይ ሰዓት ነገር ግን በአዲስ ያቀኑሎ እስከምንገናኝ ድረስ እጅግ በጣም እንወዳችኋለን እጅግ በጣም እናከብራችኋለን ቸር ሰንብቱልን ነገ በአዲስ ብሎግ በአዲስ ቀን እንድንገናኝ ግን ያው የዚህ ቤተሰብ አባል መሆን አለባችሁ ማለት ነው ሰብስክራይብ አድርጉ ቸር ሰንብቱ